አብርሽ ማርያምን በእናንተ በጣም እያዘንኩ ነው ማለት ነው። ሩታ ካንቺ ይሄንን አልጠብቅ ምክንያቱም ብዙ ነገርን ስላሳለፋችሁት ማለት ነው። በዚህ ትንሽ ነገር ሁለታችሁም ትጣላላችሁ ትለያያላችሁ ብዬ አንድ ቀንም አስቤ አላቅም። ስለዚህ ሁለታችሁም ተነጋግራችሁ ምትፈቱት ነገር ነው። አብርሽም ሩታ ተረጋግታችሁ ሁለታችሁም በቃ ይሄን ነገር ፍቱ። አብርሽም በቃ ተሸነፍላት፣ ለሩታ ይቅርታ ጠይቅ፣ ተሸነፍላት እውነት በቃ አብርሽ አጥፍተሃል ብላ ካሰበች ሩታም አንተም ይቅርታ ጠይቅ፣ ሩታም ይቅርታ ጠይቅ። ሁለታችሁን ተቻችላችሁ ነው መኖር ያለባችሁ። ሲቀጥል ሁለታችሁ መቼም አትለያዩም፣ ይህንን አውቃለሁ፣ እርግጠኛ ነኝ። ነገር ግን እንደዚህ ደግሞ መጣላት የለባችሁም፣ ለይ ብቻ ማደር ራሱ የለባችሁም። ሩታም ሌላ ቤት መሄድ የለብሽም፣ አብርሽም እንደዛ ጥላሃት ሌላ ቦታ መሄድ የለብህም። ሁለታችሁም ተረጋግራችሁ ይህንን ነገር መፍታት አለባችሁ። እኔ በጣም ስለምወዳችሁ ነው። እናንተ መሀል ላይ ምንም አይነት ነገር ክፉ ነገር እንድሰማ አልፈልግም። መሀላችሁ ምንም አይነት ነገር እንዲገባባችሁም አልፈልግም። የማርክ አነጋገር በጣም ደስ ሲል ነበረ ትላንትና። ና አብርሽ የእውነት ተሸነፍላት። በቃ ሴት ልጅ ናት እኮ፣ ሴት ልጅ እኮ ወንድ ልጅ ነው ሁሉም ነገር የሚያስተካክለው። ና ተሸነፍላት፣ ና ይቅርታ ጠይቅ። ሩታም ደግሞ በቃ ሁሉ ነገር አስተካክላችሁ አንድ ላይ ሆኑ። ከዚህ በኋላ ሁለታችሁም ተለያይታችሁ እንዴት ሳስቦ ራሱ ማለት ነው ሳስቦ ራሱ ያስጠላል። እና ዳኒ እና ጽጌ ታውቃላችሁ፣ ቻናላችሁን ለማሳደግ ነው እናንተ መሀል ላይ የገቡት ማለት ነው። ስለዚህ እነዚህን መሀል ላይ የገቡትን ነገር አውጡ። ሩታ ዳኒ ጋር ለምን ሄድሽ? እስቲ ንገሪ ይህን ጥያቄ። እኔ ምንም በቃ ትላንትና የፖስትኩት ማለት ነው በቃ በጣም ስላስጠላኝ ነው። ምክንያቱም ምን ብዬ ልፖስት ምን ብዬ ላውራ ማለት ነው ከእናንተ ምንም እንደዚህ አይነት ነገር ስለማልጠብቅ። ነገር ግን ሩታ እንዴት ብለሽ ማለት ነው ሄድሽ? እስቲ ንገሪ ዳኒ ጋር ምን ልትሰሪ ሄድሽ? ምክንያቱም እናንተን ሊያለያይ እናንተን ሁለታችሁንም አንድ ላይ እንዳትኖሩ የሚያደርግ ልጅ፣ በዛ ላይ ደግሞ ከአብርሽ የበለጠ አኖርሻለሁ የሚል ልጅ ጋር ምን ልታረግ ሄድሽ? እስቲ ንገረኝ። እነ ብሩኬ ጋር አትሄጂም? ለምን ቢያንስ እኮ ቡታጅራ ብትሄጂ ይሻለሻል እነሱ ጋር ከምትሄጂም። እናውቃለን ስራ እንደሆነ ስራ እንደምትሰሩ በየቤቱ አንዳንድ ቪዲዮ እንደምትካፈሉ እናውቃለን። ነገር ግን በዚህ ልክ ደግሞ ያስጠላል። ገባሽ አይደለ? አብርሽም ደግሞ በቃ ትዕግስተኛ መሆን አለበት። አውቃለሁ ያናድዳል፣ ግን ሁለታችሁም ደግሞ ብዙ ነገር አሳልፋችኋል። ከዚህ የበለጠ ብዙ ነገር ማለት ነው እንዴ ካሳለፋችሁት በላይ አይደለም የአሁን የምታሳለፉት ነገር ማለት ነው። ስለዚህ ያ ሁሉም አሳልፋችሁ አሁን ለዚህ በቅታችሁ እንደዚህ መጣላት፣ ከቤት መወርወር፣ ከቤት ውጭ ማለት፣ ሩታን ከቤት ወጣለሁ ማለት፣ እንደዚህ መጣላት አያስፈልግም። ከሁለታችሁም ይሄ ነገር አልጠብቅም እኔ በፍጹም ማለት ነው። ላገኛችሁ እፈልጋለሁ፣ ግን እናንተ ልታገኙኝ አትፈልጉም። አለቅ ኤፊ ያው ባለፈው ደውዬ ነበር አጠና ተራ ነኝ ምናምን ብሎ የነበረ ነገር ግን የሆነ ልታገኙኝ አብርሽ ስልኩ አይሰራም ጭራሽ ማለት ነው። ኤፊ ጋር ደግሞ ደግሜ መደወል አስጠላኝ። ምክንያቱም እናንተ በዚህ ሁኔታ ሆናችሁ ላገኛችሁ አልፈልግም። መመለሻ ሰዓትም ደርሰዋል፣ ትንሽ ጊዜ ነው ያለኝ ማለት ነው። አግኝቻችሁ ብሄድ ታርቃችሁ ባይ ደስ ይለኛል። ነገር ግን በዚህ ልክ ደግሞ ከእናንተ ይህን አልጠብቅም። በጣም ነው ያዘንኩባችሁ በጣም ማለት ነው።